ከትላንት ወዲያ ማለት ነው። ትላንትና ደግሞ የዓለም የአህዮች ቀን ነበር። አረ እንኳን አደረሰ። የአህያ ነገር ትንሽ ተወዳለ አይደል? አህያ አህያ ነኛ። አህያ ማለት እኮ አህያ ማለት እኮ ጥሩ ነገር እኮ ነው አይደል? አይ ምስኪነት አይደለም፣ ሰራተኝነትን ነው የሚያሳየው። በጣም እንደ አህያ የሚሰራ ነው ከተባለ አህያ ከተባልሽ ደስ ነው ይልሽ የሚገባው። ይሄ ደግሞ ይሄ አስተሳሰብ ደግሞ ለመቀየር ልጅ ያሬድ ጥሩ ነገር እየሰራ ነው። አልበሙ አስተዋውሽ እኮ የዘንቀስትልኩ ስለሞ ሰሰመው ነው። አዎ የልጅ ያሬድ ቀጣዩ የአልበም መጠሪያ አህያ የሚል ነው። እና እዚህ ሞመንት ኦፍ ትሩዝ እያወራ ነው። ለምንድን ነው አህያ ያልከው ስንለው፣ አይ አህያ በጣም ሰራተኛ ነው። እና ሰዎች ስናደንቅ አህያ ማለት ነው ያለብን። አንበሳ ስንል ስድብ ነው አለ። እውነቱን ነው። አንበሳ በጣም ሰነፉ የሚባል እንስሳ ነው። 20 ሰዓት ነው የሚተኛው። በ24 ሰዓት ውስጥ 4 ሰዓት ብቻ ነው ለአደን የሚንቀሳቀሰው። 20ው እንዳለ ተኝቶ ነው የሚለው። ስለዚህ አንቺ እኮ አንበሳ ነው አንበሳ ነች ከተባልሽ እንደ ጀግንነት ወይም እንደ ሞገስ አልተወስጅ ይቻለሽ፣ ግን ስንፍና ነው በልጅ ያሬድ ፍልስፍና ማለት ነው። አህያ ነው ሲባል ግን አንድ ሰው በጣም ሰራተኛ ነው ማለት ነው። አህያ ያው ቀን ሙሉ ነው የምትሰራው። ስትበላም ግን በጣም ነው የምትበላው። ትበላለች። ታዲያ እንደው በሆዷ ሞልቶ አታቆም መጥገባለና ወድቃ ትግጣለች ሲሉ ሰማለሁ። ወድቃ ማለት ነው እንግዲህ። ያው ምግብ ላይ ደግሞ እንግዲህ ማን የነበረ እንደሚባለው አንቺ ነሽ እንግዲህ ምግብ ላይ ያለሽ ነው ኤክስፐርት። ግን አህያ ብትበላ ምን ችግር አለው? በጣም ትሰራለች እኮ። ስለምትሰራም ሊሆን ይችላል። ማንኛውም ዛሬ ቀኗ ነው። ብዙ ኢነርጂ ስለምታ ትላንትና ነበረ የዓለም የአህዮች ቀን። ስለዚህ ነገ ደግሞ በደንብ ሰብሰብ ብለን እናከብረዋለን። ኢትዮፒካ ሊንክ ማታ ላይ ሌሎች አህዮች ባሉበት እኔ ነግዛቸው አንድ ላይ አስታውሽኝ በናትሽ። ጨርሰሻል? ኢትዮፒካ ሊንክ። ሰላም እንደምን አምሽታችኋል የኢትዮፒካ ሊንክ አድማጮች። ከአሁን ጀምሮ እስከ እኩለ ሌሊት 6 ሰዓት ድረስ የኢትዮጵያ ምሽት ዝግጅታችን ይደመጣል። ብርሃኔ ንጉሴ አለ፣ ዮናስ አጎስም አለ። ቀዝቅዛብኛል ትንሽ። ያው አንተን ሳይ የምቀዛቀዘው ነገር እንዳለ ሆነ እንጂ ሌላ ምን አረኩ? ምን አጠፉ? ለምን መጣህ ነው ወይስ እንደዛ አይደለም? እኔ ሳልኖር ትፈነጫለህ፣ እኔ ስኖር ትቀዘቅዛለህ። ስለዚህ የሚያሞቅ ፊት ብትሰጠኝ ደስ ይለኛል ለማለት ነው። አሻሽላለሁ ፊቴናስ። ያው ራሱ ነው፣ ምንም ላረገው አልችልም። ግን ብቻ ለመጣ እኔ ነኝ አሁን ስራ ያለብኝ እኔ መልመድ ያለብኝ እንጂ ትንሽ ምንም ተረጎ አልችልም። አንዳንድ የሰማሁት አሳሳቅ ላይ ወቀሳ አለ። አንዳንዶች መለየት አልቻላችሁም ነው የተባለው። የሳቅ አወዳዳሪዎቹ የውሸት ሳቅ በቃ ያለማቋረጥ፣ አንዱ አሁን እኔ እንደዚህ ከሆነ ሳምንት ሙሉ ስቃለሁ አለ በእንደዚህ አይነት አሳሳቅ። እሺ እሺ። ስለዚህ እንደዛም ያለ ሰው ካለ ቁጭ ብሎ ነው አለ እንጂ አላመንከኝ። እኔ አላምንህም። አንተ እየፈጠርከ የምታመጣው ነገር አለ። የህዝብ ኤልሳ ከ22 እያልክ ትራስ ከቄራ የምትለው ነገር አለ። እሱማ አንተም አለ። ዶክተር ብሩክ ከ6 ኪሎ የምትለው አለ። የአንተ ላይ ሲሆን ዶክተሮች ነው የሚበዙት። ይገርመኛል። ለዛ ነው አላምንህ። ስለዚህ ከምንገመግም ቁጭ ብለን ዝም ብለን ብንስቅ እንጠቀማለን ለማለት ነው። ይሄ ነገር በዚህ እናቆም ይሻላል። ምክንያቱም ከተካረረ ጆርዳን ላይ እንደታየው አይታለሁ። ይሄ ሚዲያ ላይ ቴሌቪዥን ላይ እንደተቧቆሱት ስቱዲዮን ከጥቅም ውጭ አደረጉት አይደል? መጀመሪያ ልክ እንደኔና እንዳንተ እንደዚህ በሰላማዊ ሁኔታ ተጀመረ፣ ቁጭ ብሎ ጀመሩ። ከዛ ሲያወሩ ያው እንዳንተ አይነት ሰው አይጠፋም በየሀገሩ፣ ጆርዳንም አለ። አይ ቢቆም ይሻላል፣ ቢቆም ይሻላል። እና እኮ በቃ ስቱዲዮን ከጥቅም ውጭ ያደረጉት ሁለቱንም ሲያወያይ የነበረ ሰውዬ ምንም ማድረግ አልቻለም፣ ቁጭ ብሎ ነው የተመለከተው። ምን ያርግታ? የፖለቲካ ክርክር ነው። አዎ የፖለቲካ ክርክር ነው የነበረው። አዎ ያው እንግዲህ ከዛ ትምህርት በመውሰድ እና አብረደው አቅጣጫችንን መቀየር ነው። አቅጣጫችንን መቀየር ነው። ዛሬም ብዙ ነገሮች አሉ። ድራማው አለ። አዎ የሰርግ ገንዘብ የሚል ርዕስ ነው ዛሬ የሚቀርበው ድራማ። ስለዚህ እነዚህ ያካተተ ነው እንግዲህ ከ3-4 ያለው ፕሮግራማችን። አዎ አንድ ሙዚቃ ግን አለች የምፈልጋት ለማጀቢያ የምትሆን አለኝ ካገኛት። የቲና ተርነር ትዝ ይልሃል? ድሮ በኢትዮጵያ ሬዲዮ ቅዳሜ ላይ የምትቀርበው የቲና ተርነር። አዎ እሷ ብትሆን የበለጠ ድራማ ስሜት ለማ የትወና ብቃታችንም እንዲነሳሳ ያስባለሁ።
ያ በጣም ወርቃማ ዘመን ነበር የኢትዮጵያ ድራማ። በጣም ልክ ነው። ይፈልጋል ይፈልጋል። እንግዲህ እሱ ሌላ በዚህ ሳምንት የነበረው ደግሞ ሐሙስ የአህዮች ቀን ነበር። ምን ነው? አይ ምንም ሳምንት ነበር። ኢትዮጵያን ደግሞ ቀጥ አድርጎ የያዘ እንስሳ ቢኖር አህያ ነው። በሰላማዊም ጊዜ በጦርነቱም ጊዜ በጣም ከአድዋ ጦርነት ጀምሮ በማንኛውም ጦርነቶች እስካሁንም ድረስ ኢትዮጵያ ተጠቀምበታለች። በሰላም ጊዜም ለትራንስፖርቴሽንም አዲስ አበባ ውስጥ እንኳን አሁን ኤድናሞር ራሱ ሲያልፋታ በሳምንት ቢያንስ አንዴ እኮ ነው ያለን። በዛ ቀውጢ መንገድ ብዙ አህዮች ይሄዳሉና ከእህል በረንዳ እህል ተሸክመው ቤታችን ድረስ ጤፍ የሚያመጡት እነሱ ናቸው። ስለዚህ እኛም እስከ 6 ሰዓት ድረስ አህዮች ሆነን አድማጮቻችንን እናገለግላለን። አሁን በምን እንጀምር መሰለ? የወሬው ንጉስ ግዛቸው እሸቱ 4 ሰዓት ላይ መጥቶ ምን ምን ወሬዎች ነው የሚነግረን የሚለውን ጥያቄ መመለስ አለበት። ብዙ አድማጮች ጠብቃሉ። ስለዚህ መልሷ። 4 ወሬዎች ናቸው ያሉት። አንደኛው ከደገሱት በላይ የጋበዙ ሰርገኞች ታገቱ ይላል። ሰርገኞቹ ከደገሱት በላይ የጋበዙት እንዴት ነው? የታገቱትስ በማን ነው? ከተማችን ውስጥ የመኪና ስርቆት በርክቷል። ፖሊስ የጥንቃቄ ቲፕ ሰጥቷል። አዲሱና አስገራሚው የመኪና ስርቆት ድራማ ምን ይመስላል? ለአንድ ዝነኛ ድምጻዊ ከአሜሪካ የማስጠንቀቂያ ደብዳቤ የተላከለት ዝነኛ ድምጻዊ ማን ነው? የማስጠንቀቂያ ደብዳቤ የተላከለትስ ለምንድን ነው? የኢትዮጵያ የውጭ ጉዳይ ሚኒስቴር የሙዚቃ አልበም ሊያሳትም ነው። የውጭ ጉዳይ ሚኒስቴር ለመጀመሪያ ጊዜ የሚያሳትመው የሙዚቃ አልበም የማን ነው? የአልበሙ ይዘትና ስያሜስ ምንድን ነው? እነዚህ ናቸው ግዛቸው በኋላ መጥቶ የሚተነትናቸው ወሬዎች። በጣም ጥሩ። አሁን እንቀጥል። ስለዚህ አሁን ድራማው ይጀመራል። የድራማው ርዕስ የሰርግ ገንዘብ። ታዲያ ስንቴ ሰላም ነው? ሰላም አይደለም እባክህ። ምን ሆንክ ደግሞ? ለቀልድ ብዬ የተናገርኩት ነገር እኮ መዘዝ አመጣብኝ። ቀልዱን ለእኔ ተወው። አንተ አትቀልድ፣ ቀልድህ አደጋ ያስከትላልሃል። ግን አንተ አትሰማም። በእናትህ ጉዳዩ ሲሪየስ ነው። እሺ ምንድን ነው ተኩሶ? እንደምታውቀው ለሰርግ ገንዘብ ማፍሰስ አላምንበትም እና ከጮኛዬ ጋር ስለ ሰርግ ስናወራ በፍጹም ገንዘብ ማውጣት የለብንም ስላት እና ለሰርግ የሚወጣው ገንዘብ ምን እናደርግበት አለች። አፌ እንዳመጣልኝ ቤት ወይም ፊልም እንስራበት ብያት ነበረ። እና ፊልም ልንሰራ ነው እንዳትለኝ ብቻ። ለቀልድ የተናገርኩት ነገር በቁም ነገር ወስዳው የፊልም ስክሪፕት ገዝታ መጣች። እንደ ቀልድ የፊልም ስክሪፕት ገዝታ መጣች ትላለህ እንዴ? የፊልም ስክሪፕት ቲማቲም አደረግከው እኮ። እውነቴን እኮ ነው። እሱም ብቻ መሰለ እንዴ? ፊልሙ ሲመረቅ ሲኔማ ቤት ውስጥ ለመጋባት ወስነናል። ድግሱ ፊልም ሊሆን ማለት ነው። በጣም አሪፍ ሀሳብ ነው። እባክህ የፊልሙ ርዕስ ምንድን ነው? ቆይ ቆይ ልገምት። እኔና እጮኛዬ ለሰርጋችን አስበነው በነበረው ወጪ ያሰራነው ፊልም ወይም ደግሞ ሰርጋችን በሲኒማ ሊሆን ነው። እሱን ተወና አሁን እንደሚዜ አስብ። እጮኛዬ ለፊልሙ ስክሪፕት 80 ሺ ብር አውጥታለች። ለፕሮዳክሽንም 300 ሺ ብር መድባለች። እኔ ደግሞ የተዋንያና የዳይሬክተር ክፍያ እንድሸፍን ተፈርዶብኛል። እንደምታውቀው ደግሞ የገንዘብ ችግር አለ። ስለዚህ መላወድ ይበል። እሺ ዋና ዋና ገጸ ባህሪያቱ ስንት ናቸው? 4 ሁለት ሴት ሁለት ወንድ። ፊልሙ መሳሳም አለው? ምን አይነት ጥያቄ ነው? ንገረኝ። አለው የለውም? አለው። መልካም። ስሞን ጸጋይን ካስት ማድረግ እንችላለን? እንደውም እጮኛዬ በጣም ትወዳለች። በደንብ ነዋ። ጎሽ ምን እያደረግ ነው? ለሲማ ቴክስ እያደረግኩለት ነው። እሱን አሁኑን እናስፈርመዋለን። ዳይሬክተርስ ማንን አስባቸዋል? አረፋይኔ። እንዴ እሱ እኮ የትምህርት ቤት ዳይሬክተር ነው። በዚህ ሁኔታ እንዴት ነው የፊልም የሚሰራው? እባክህ ለዛ አይደል አንተን የፈለግኩስ። ሲማ መጣ። እንዳይቆለልብን ኩል ሁን እሺ። ብዙ ፊት አትስጠው። እህምንቴ ስንቴ እንዴት ናችሁ? ታዲያ ሲማ በጣም በጣም አድናቂ ነኝ። እጮኛዬ በጣም ትወድሃለች። ወደ ነው የምደነቅና መወደድ ሰው እኮ ነኝ። ይልቅ እንድፈርምላቸው የሚጠብቁ ብዙ አድናቂዎች በር ላይ አሉ። ስራ ታስፈቱኝ፣ ቶሎ ወደ ጉዳይ ግቡና አውሩኝ። ምን ታትቆንጥጠኝ እንጂ ቶ እባክህ አንተ ነገር። ስማ ሲማ እሱን ቶና ፊልም ላይ ለመስራት ምን ያህል ነው የምታስከፍለው? 50 ሺህ የኢትዮጵያ ብር። እሱም በሶስት ክፍያ ነው። መጀመሪያ 10 ሺህ ብር ቀብድ፣ ፊልሙ ሲጀመር 20 ሺህ ብር፣ ሲያልቅ ደግሞ 30 ሺህ ብር። በነገራችን ላይ ቼክ አልቀበልም። ሁሉም ባለ 100 ብር ኖት ብቻ መሆን አለባቸው። ከ50 ሺህ ብር ደግሞ
ፍንክች አለለም ላንተ ብቻ 50 ሺህ ብር ስንቴ ቆይ አንዴ በማያገባው ሰዓት ትግባ እንዴ እንዴት ያገበኔ እኮ ነው የማገበው ማለት ፊልም ማሰራው እሺ ቅርታ አንዴ ዝም በል በነግራችን ላይ ፊልሙ ላይ ማን ይተውናሉ ያገራችን ምርጥና ቆንጆ ተዋንያን አረጋዊን አሰፋ ሜሮን ጌትነት ሳያድ ደምሴ መቅደስ ጸጋዬ አረንቴ አረምንቴ እነሱ ድናቸው ስንቴ ዝም በል ፕሊስ ሲማ 50 ሺህ ብር በጣም ተወደዋል ቀንስ ፊልሙ መሳሳም አለበት በደም ነው ብዙ መሳሳም አለው ቀደም ብላችሁ ፊናት እናገሩ ነበር ይታደ መሳሳም ካለውማ በነጻ ሰራሉ በጣም ጥሩ ይኸው እዚች ጋር ፊልሙ መሳሳም ካለው በነጻ ለመስራት ተስማምቻለሁ ብለፈር ኦኬ ይኸው ፊልሙ መሳሳም ካለው በነጻ ለመስማት ተስማምቻለሁ በጣም ጥሩ ስንቴ እንካ ይሄኑል ኪሶስ ክተት አልገባኝም ነገሩ እሺ ግን ማንን ነው መስመው ማንንም አትስምም እንዴ መሳሳም አለው ብላችሁ አስፈርማችሁ ለም እንዴ አዎ መሳሳም አለው እናት በተደጋጋሚ ልጇን ስትስብ ትታያለች መሳሳም ካለው በነጻ ሰራለው ብለ ፈርማል በነጻ ተሰራል ፓ ምንቴ በተንኮል ኔን ትበልጠኝ አድናቂ ነኝ እናንተ መንደራራዶች የውጫሌ ውል ተሰርሙ በፍጹም አይደረግም ስንቴ ውሉን ይዘሩ ጠንሩት እንሩት እሺ የድራማው ርዕስ የሰርግ ገንዘብ ነው በጣም የሚያሳዝን ነው በእውነት የተዋናዩ ባህሪ ድራማው ደግሞ የእናቶች ቀንም አስመልክቶም የተሰራም ነው የእናት መሳሳምን የእናት ለልጁ ያላትን ፍቅር የሚያሳይ ፊልም ነው የሚሰራው ዞሮ ዞሮ ለማስተካከክ ነው ታላለኛው ግን ሌላ ነው ለማስተካከክ ነው ዞ ያው ሐሳቡ ሌላ ነው ማነው ዋናው ሐሳቡ ሰሞኑን ለማጥቃት ነው ግን ያቺ ነገር አለች እሺ አንድ ጥያቄ ግን ሲማ ላይ ድምርም የሚያቀ አይመስለኝም ወይ ድራማም ላይ እንታታበታል የገንዘብ ነገር ሲሆን የጠራው ገንዘብ 50 ሺህ ብር ብሎ 10 ሺህ ብር ቀብድ ይወስዳል ሲጀመር 20 ሺህ ሲያልቅ ደግሞ 30 ሺህ 60 ሺህ ነው የሚሆነው እና ግን 50 ሺህ ነው ምንድነው አይ ደራሲው መሰለኝ አይ ነው ደራሲው ነው አይ ምን የሺዎች ነገር ሲሆን አይ ማለት አይደማመረው ነው ግን ታዋናዩ ራሱ ስክሪፕቱ ተሰጥቶታል ታዲያ ስለዚህ አጥንቶ አስተካክሎ መጣት ነበረበት እንደዚህ ነገር አይደለም ከተባዋላ ነው የማይከፈለው ነገር መሆኑ ሲያቅ መሰለኝ ምን አገባኝ ብሎ ያሳዝነ በጣም አሪፍ ነው እሺ አራት ሰዓት ላይ የወሬው ንጉስ ግዛቸው ሸቱ ይመጣል አራት ወሬዎች አሉት ኢትዮፒካሊ በዚህ ሰዓት ደግሞ ስለዋቂያችን መጥቶ ወሬዎችን የሚያወራበት ጊዜ ነው ስለዚህ ግዛቸው ሸቱ ምን ወሬዎች ከዚህ በኋላ ንጉስ አለልም ይሄ ቦምብ የሆነ ወሬ ይዞ አለልም ምን እንደሚል ብሰማው እጭ እናንተዚህ ከፍከፍ ታረጉታላችሁ ንጉስ ቦምብ የመሰለ ወሬ ራም እዛ የሚለው ብሰማ ከዚህ በኋላ በቃ ግዛቸው ሸቱ ሰላይ ማስቀመጣችን ተቀመና ዛሬ አዎ ጥሩ ሰለ ለመጣ ለካ እንደዚህ ነው አልኩኝ ለኔ ማማቴ ተቀመኝ ስለዚህ ግዛቸው ሸቱ ከአራት ሰዓት ጀምሮ እስከ 5 ሰዓት ድረስ የሚነግረን ወሬዎች አንድ በአንድ አንዴ እናስተዋውቃቸውና እንዴት ናችሁ ከዛ ላማውም ቀን እንገባበታለን ሰላም ነው እንዴት ነው በጣም አሪፍ ስለዚህ ወሬዎቻችን ርዕስ ምን ምን ይላሉ ብሬ ከደገሱት በላይ የጋበዙ ሰርገኞች ታገቱ ሰርገኞቹ ከደገሱት በላይ የጋበዙት እንዴት ነው የታገቱትስ በማን ነው ግዛቸው አለ ማማሞቂያ አዎ አንድ ማማሞቂያ አለኝ የዚህ ሳምንት ትልቅ መነጋገሪያ ጉዳይ የሆነ ነገር ነበረ የኢትዮጵያ ሬዲዮና ቴሌቪዥን በቀጣይነት ለሚያካሂደው የቴሌቪዥን ድራማ የሚሆኑ እጩዎችን አወዳድሮ ነበረ ከነዚህ ከተወዳደሩት ከቀሩት አራት እጩዎች መካከል ታምሩ ፕሮዳክሽን ሮቦት ፕሮሞሽን ዳኒ ፕሮዳክሽንና ሚልክዌይ ፕሮዳክሽን ነበሩ ሮቦት ፕሮሞሽንና ሚልክዌይ ፕሮዳክሽን ማለፋቸውን የሚያረጋግጥ እና በቀጣይነት ከኢትዮጵያ ቴሌቪዥን ጋር ድራማን በተመለከተ አብረውት ሊሰሩ እንደሚችሉ ገልጾ ደብዳቤ በትኖ ነበረ ይሄ የኢትዮጵያ ቴሌቪዥን ለሁለቱ ድርጅቶች ደብዳቤም ከተመተነ በኋላ ከሁለቱ ካላለፉት ድርጅቶች መካከል አንዱ የሆነው ታምሩ ፕሮዳክሽን የኢትዮጵያ ቴሌቪዥንን አካሄድ በመቃወም ከፍተኛ ቅሬታ እንደገባውና ይሄ ማግባብ እንዳልሆነ በመግለጽ መግለጫ ሁሉ ሰጥቶ የተለያዩ ነገሮችን ሲያደርግ ነበር ስለዚህ ይሄ ደብዳቤ ከወጣ በኋላ ደግሞ ዛሬ ማምሻውን እንደደረሰን መረጃ ከሆነ
የኢትዮጵያ ቴሌቪዥን ጨረታውን እንዳገደው ነው የኢትዮጵያ ቴሌቪዥን ምንጮች የሚገልጹት። ምንጮች እንዳሉት ደግሞ ጨረታው ሊታገድ የቻለበት ምክንያት በዚህ የውድድር አሸናፊዎች ላይ ቅሬታ ስለቀረበ በጨረታ ህግ መሰረት ቅሬታ አንዳንድ አለመግባባቶች ሲፈጠሩ ጨረታው ታግዶ በቀጣይ ማጣራቶች ተሄዶ የሚታይ በመሆኑ ምክንያት ለጊዜው እንዲህ አይነት መረጃ አለ ብለውናል። መጀመሪያ ግን ሮቦት ፕሮሞሽን ነበር ያሸነፈው። አዎ፣ ሮቦት ፕሮሞሽን እና ለሚልኪዌ ፕሮዳክሽን ሁለት ናቸው። ለሁለቱም ኢትዮጵያ ቴሌቪዥን በሚያዝያ 24 ቀን ያወጣው ደብዳቤ አለ። ስለዚህ ያ ደብዳቤ እንደሚለው ሁለት ሮቦት ፕሮሞሽን እንዳሸነፈ የተከታታይ ድራማ ውጤትን ስለማሳወቅ የሚል ነው። በቀጣይ አብሮት ሊሰሩ እንደሚችሉ የሚገልጽ ደብዳቤ ነበር። እሺ፣ ስለዚህ አሟሙቀን ጨርሰናል። በእኔ በኩል በጣም ሊያልበኝ ሁላ ነው፣ ላበላበው ነው። ስለዚህ ማስታወቂያዎች ሰምተን እንመለስና ከዛ በኋላ የግዛቸው ወሬዎች አንድ ባንድ ይቀጥላሉ። ወደ መጀመሪያው ወሬ እናልፋለን ማለት ነው። ተመልሰናል። የውስጥ አዋቂ ሰዓታችን ላይ ነው የምንገኘው። አሟሙቀናል። አሁን ቀጥታ ወደ ወሬዎች እንግባ። ዮኒ፣ የመጀመሪያን ወሬ ርዕስ አስተዋውቀናል፣ ግዛቸው ይተንትንልን። እሺ፣ ከደገሱት በላይ የጋበዙ ሰርገኞች ታገቱ። ሰርገኞቹ ከደገሱት በላይ የጋበዙት እንዴት ነው? የታገቱትስ በማን ነው? ግዛቸው። አሁን ወቅቱ የሰርግ ነው። ስለዚህ በዚህ በሰርግ ወቅት ለደስታ የተባለ ድግስ ነው እንግዲህ ደጋሾቹን ለእንገታ ያጋለጠው፣ ኪሳራ ውስጥና አለመግባባት ውስጥም የከተታቸው። በመዲናችን ውስጥ ካሉ ትልቅ ሆቴሎች መካከል በአንዱ ትልቁ ሆቴል የተፈጠረ ነው። ሙሽሮች በሰርጋቸው ዕለት የሚያጋጥማቸውን ነገር እንዲያመቻቹላቸው ሰው ይወክላሉ። እኛ ሰርግ ላይ ስለሆንን እንደኛ ሆናችሁ የሚመጡት እንግዶችን የወንድም ወገን የሴትም ወገን አስተናግዱ፣ ስለዚህ የሚጎል ነገር ከሆቴሉ ጋር እየተነጋገራችሁ ሸፍኑ ብለው ሰው ይወክላሉ። በዚህ መሰረትም ጥሪ የተደረገላቸው እንግዶች ወደ አዳራሽ ገብተው የሚበላ የሚጠጣው ላይ ይታደማሉ። ሙሽሮችም ሰዓታቸው ደርሶ ወደ ስነ ስርዓቱ ከገቡ በኋላ የምግብ የመብል ሰዓቱ ደርሶ እድምተኞች ምግብ መብላት፣ መጠጥ መጠጣት ይያያዛሉ። ይመጣል ከተባለው ሰው ውጪ ወይንም ከዛ በላይ ቁጥር ይገባል። ቁጥሩ ይሄን ያህል ነበረ፣ እላፊ ሰው እየገባ ነው፣ እንዴት ነው ሲሉ የሆቴሉ ሰዎች ለዚህ ለተወከለው ሰው ይገልጻሉ። ችግር የለም ይግባ፣ ልጆችም ይመጣሉ። ሶስት ሰው ይመጣል፣ ሁለቱ ካርድ ይዟል፣ አንዱንም እንደዚሁ ይግባ እያለ ብቻ ከታሰበው ሰውና ከተነጋገሩት ውጪ እዚህ ሆቴል ላይ በነበረው ሰርግ ላይ እንግዶች ይመጣሉ። እነከሌ ቴብል ላይ እኮ ጠረጴዛ ላይ እኮ ብላክ ሌብል ጎደለ ሲባል ችግር የለም አውጡ ስጡ ይላል በሙሽሮች የተወከለ ሰው። በእንደዚህ በእንደዚህ አይነት ሂደት ብቻ የሰርጉ ስነ ስርዓት ይጠናቀቃል። ሆቴሉም ለሰርግ ዕለት የተነጋገር ነው እንዲህ አይነት ምግብ እንዲህ አይነት መጠጥ እንዲቀርብ ነው። በኋላ ግን እናንተ የወከላችሁት ሰው ይሄ ጎደለ ሲባል ይውጣ ሲል ስናወጣ ነበረ፣ እዚህ ጋር ይሄን ጨምሩ ሲለን ነበረ፣ ከንግግራችን ውጪ ገንዘብን በተመለከተ ምንም ችግርም ሲለን ነበረ። በዚህ መሰረት 160,000 ብር እላፊ ሂሳብ መጥቷልና ይሄንን ልትከፍለን ይገባል ሲሉ ሙሽሮች የወከሉትን ሰው ይጠይቃሉ ወይንም ይይዛሉ። የዚህን ጊዜ ነው እንግዲህ አይን የሚፈጠው፣ ምክንያቱም ያልተገመተ ነገር በመሆኑ የሆቴሉ ሰዎች የአሰራር ነውና ይሄ ገንዘብ ካልተከፈለ በፍጹም የማይሆን ነገር ነው ይላሉ። እጁ ላይ ያለን አንድ ነገር ላይ ብቻ አይናቸው ያነጣጥራል። እጁ ላይ የነበረው አንድ ነገር የመኪና ቁልፍ ነበር። በኋላም ገንዘብ የለኝም ሲል ምንም ችግር የለም እሱ የመኪናህን ቁልፍ፣ በአጋጣሚ ደግሞ መኪናው እዛ ሆቴል የመኪና ማቆሚያ ቦታ የነበረች ያሪስ መኪና ነበረች፣ ለጥበቃዎቹ ተነግሮ ቁልፉን ተቀብለውት መኪናዋ ለ10 ቀን ያህል ታግታ ተጠብቃ 160,000 ብሩ ሲመጣ ልትለቀቅ ችላለች ማለት ነው። ሌላ ከዚሁ ሰርግ ጋር የተያያዘ ሙሽሪት የምትወደውን የምታፈቅረውን ባል ለማግባት እንዲሁ በዚሁ በመዲናችን ካለ አንድ ትልቅ ሆቴል ላይ ሰርግ ስነ ስርዓቷን ለማድረግ ትወስንና ስለ ሰርጓ ትነጋገራለች። ይሄን ያህል ሰው ጠራለው፣ እንዲህ እንዲህ አይነት ምግብ እንዲቀርብልኝ፣ እንዲህ እንዲህ አይነት መጠጥ
እንዲዘጋጅልኝ ስትል ለሆቴሉ ባለቤቶች ለሚመለከታቸው ሰዎች ጋር ተነጋግራለች። በዛ መሰረት ክፍያ ተፈጽማለች፣ ውል ተዋዋላለች። ማን ሙሽሪት ማለት ነው። የሰርጉ አለት ይደርስና ሰርጉ ከናወናል። እሷ ሰርግ ስነ ስርዓት ላይ ያለችው ለሚመጣ ነገር በጆሮዋ ሹክ ሲሏት ብቻ ችግር የለም ይጨመር ትላለች። በኋላ ይሄ ሆኖ እድምተኛው ይሸኛል። ማታ ላይ ወደ ተያዘላት ክፍል ዛ ሆቴል ለመግባት ዝግጅት ታደርግ ነበረ። እነዚህ የባንክዩት ሰዎች የምግብና የመጠጥ አገልግሎት ላይ የሚሰሩ ሂሳቡን ላፊ ሰርተው እንዲህ አይነት ሂሳብ አለ፣ ስለዚህ ይሄ ሳይከፈለን ከዚህ ቦታ መንቀሳቀስ አትችም ይላሉ ሙሽሪትን። ሎቢ ላይ ነበረች። ሙሽሪት ደነግጣለች። የምግብና የመጠጥ አገልግሎት የሚሰጡት ሰዎች ግን በአቋማቸው ይጸናሉ። ስለዚህ ሙሽሪት የተጠየቀችውን ያህል ገንዘብ እስክታመጣ ድረስ ባልን ወደ ክፍልህ ወደ ያስከው ክፍል ይዛሃት አትሄድም ሲሉ ይሞግታሉ። ሙሽሪትም ለዘመዶቿ ለወዳጆቿ ነግራ እላፊ የተባለውን ሂሳብ ታመጣና ከሎቢ እገታ ተርፋ ወደ ጫጉላ ቤቷ ገብታለች ማለት ነው። የሰሞኑ ሰርግ ላይ ያለ ጉዳዮች ናቸው እነዚህ። ትክክል። በጣም አሪፍ። ወደ ሁለተኛ ወሬ እናልፋለን። ይሁን እሺ። ወደ ግዛቸው እንሂድ። የመኪና ስርቆቱን ጉዳይ ነው የምታነሳው። ምንድን ነው ልብህ እየመታ ነው? መኪና የት ነው ያለችው? ኧረ እባክህ እንደው ነገር እንግዲህ የለህም። ያ መኪና ስርቆት በቅርቡ እየተስፋፉ ከመጡት የሌብነቶች መካከል አንዱ ነው። የመኖሪያ ቤትህ ደጃፍ ላይ አቁመ ወይንም ቢሮ ላይ አሊያም ደግሞ ሻይ ለመጠጣት ወይንም ምግብ ለመብላት ከገባህባቸው ምግብ ቤቶች ወይንም ካፌዎች በር ላይ ልትሰረቅ ትችላለህ። ለዚህ አባባላችን ማሳያ የሆነው እጃችን የገቡት የሰሞኑ ማስረጃዎች ምስክር ናቸው። ከነዚህ መካከል በዚሁ በቅርብ ጊዜ ውስጥ ከ20 ቀን እስከ አንድ ወር ውስጥ በተደረጉት ስርቆቶችን ለናሙን ያህል መርጠናል። መብራት ኃይል ኮንዶሚኒየም ግቢ ውስጥ የተፈጠረ ታሪክ ነው የመጀመሪያ ታሪካችን። እዚህ መኖሪያ ግቢ ውስጥ የሚኖሩ እናት አሉ። እኚህ እናትን ለመጠየቅ ልጅ ከባሏ ጋር ትሄዳለች። ባል መኪናውን እያሽከረከረ ልጅ እናቷን ለመጠየቅ ባሏ መኪና ውስጥ ካጠገቡ ቁጭ ብላ ማለት ነው። እዛ መብራት ኃይል ኮንዶሚኒየም በጊዜ ይደርሳሉ። እናትን ይጠይቃሉ። ሲጫወቱ ያመሻሉ። ቡና ይፈላል፣ ይጠጣል። ይመሽባቸውና የሴሌዳ ቁጥሯ ኮድ 224917 የሆነች ቶዮታ መኪናቸውን እዚያው አሳድረው እናታቸው ቤት ይተኛሉ፣ እዛ ያድራሉ ማለት ነው። ከጠዋቱ 12:30 ሲል ግን ከእንቅልፋቸው ይነሱና እናትየውን ተሰናብተው ወደ መኪናቸው ያመራሉ። መኪናቸውን ማታ ካስቀመጡበት ቦታ ላይ ያጧታል። ድንጋጤ ይፈጠራል። አካባቢው ላይ ያሉ ሰዎችን ይጠይቃሉ። የአካባቢው ላይ ያሉ ሰዎች የሚያውቁት ነገር እንደሌለ ይነግሯቸዋል። ወዲያውም ባል መኪናው እንደተሰረቀች ይገባዋል፣ ይረዳል። የዚህን ጊዜ በቀጥታ ወደ አካባቢው ላይ ወዳለ ፖሊስ ጣቢያ አምርቶ ጉዳዩን አስረድቶ ክስ መመስረት ይጀምራል። ክስ እየተመሰረተ እንዳለ ከዚህ በፊት የመኪናዋ ባለቤት የነበረ ሰው መኪናዋን ይመለከትና በጣም ደንግጦ አዝኖ እንባውን እያፈሰሰ ስልክ ይደውላል። ስልክ ሲደውል አለ የለም በማለት ነው። ስልክ ይነሳል። እከሌ ይለዋል። አቤት ተረፍክ ሲል ጥያቄውን ይጀምራል። ምን ነው ምን ተፈጠረ ይላል። አይ መኪናህን እኮ እዚህ የብሔር ብሔረሰቦች አደባባይ ላይ ማሰለጫ መንገድ ላይ ከጥቅም ውጭ ሆና ተጋጭታ አይቻት ነው። ከዛ ውስጥ ተርፈሃል የት ነው ያለኸው ሲል አረ እኔ መኪና የተሰርቃብኝ እኮ የባለቤቴ እናት ቤት አድሬ መኪና የተሰርቃብኝ ፖሊስ ጣቢያ ነው ያለሁት ሲል ለደወለለት ሰው ምላሹን ይሰጣል። ለፖሊሶቹም የተደወለለትን መረጃ ይነግራል። ተያይዘውም መኪናዋ አለች ወደ ተባለበት ቦታ ሲሄዱ መኪናዋ ከጥቅም ውጭ ሆና ከአስፓልቱ ጠርዝ ግንብ ጋር ተጋይታ ያገኟታል። ውስጡ የነበሩት ሰዎችስ ወዴት ሄዱ ሲሉ ፖሊሶች የአካባቢው ሰዎችን መረጃ ይጠይቃሉ። በጣም ከፍተኛ ጉዳት ተጎድተዋል። አንደኛው እግሩ ተጎድቶ ነበር፣ አንደኛው ደግሞ ትከሻውን ተጎድቷል፣ አንደኛው ግንባሩ ላይ ተጭሯል። ሕክምና የት እናገኛለን አሉ። የዚህ ሀገር ሰዎች አይደለንም ሲሉ እዚሁ በአቅራቢያ የሚገኝ ሆስፒታል ብለናቸው ወደዛ ሄደዋል ሲሉ ይህንን ጥቆማ ለፖሊስ ይሰጣሉ። ፖሊስም መኪናዋን ከፍቶ ውስጥ ሲመለከት ሲም ካርድና አንድ ሞባይል ባትሪ ያገኛል። በዛን መነሻ መሰረት ተጠርጣሪዎቹን ካሉበት ቤታቸው ተኝተው ሕክምናም ሳያገኙ
ይዟቸዋል ማለት ነው። ይሄ መጀመሪያው የስርቆት ነው፣ የመኪና ስርቆት። ሌላው ደግሞ እዚ ቦሌ ክፍለ ከተማ ቀበሌ 05 ክልል በተለምዶ ቺቺኒያ ተብሎ በሚጠራው አካባቢ ከሌሊቱ 10 ሰዓት ከ30 ሲል ያሪስ መኪና የሚያሽከረክር ግለሰብ ለመዝናናት እዛ አካባቢ ወዳለ አንድ መጠጥ ቤት ገብቶ መዝናናት ይጀምራል። የሶስት ሆኖ መግባታቸውን ያየ አንድ ሰውም ተከትሏቸው ይገባና አጠገባቸው ቆሞ የሚፈልገውን መጠጥ ያዛል። በአጋጣሚ ደግሞ ባልኮኒ ወንበር ላይ ቁጭ ብለው ባልኮኒ ላይ ነበር ይጠጡ የነበሩት፣ እሱም አጠገባቸው ቆሞ መጠጣት ይጀምራል። መጠጣቸውንም የመኪና ቁልፋቸውንም ባልኮኒው ላይ ቁጭ አድርገዋል። እነሱ ለመጨፈር ሲዝናኑ እሱ ሂሳቡን ከፍሎ የእነሱን ቁልፍ አንስቶ ወደ ውጭ ይወጣል። መኪናዋ አላርም ስለነበራት በአላርም እያበራ የትኛዋ መኪና እንደሆነች መፈለግ ይጀምራል። ልክ ሲያገኛት አስነስቶ ይበራል ማለት ነው። ከጥቂት ደቂቃዎች በኋላ መኪናቸውን ለጉድ ሂሳባቸውን ከፍለው ወደ ውጭ ሲወጡ መኪናቸውን መሰረቅ ያውቃሉ፣ ቁልፉንም ከዛ ላይ ስላጡት ማለት ነው። ወዲያውም ለፖሊስ ሪፖርት ያደርጋሉ። በከተማዋ ለፖሊስ ሪፖርት አድርገውም ፖሊስ ወዲያውኑ ሰሌዳዋ ተበትኖ ስለነበር ከተማዋን በፓትሮል ይጠብቁ የነበሩ ፖሊሶች፣ ይዘዋወሩ የነበሩ ሮንድ ያደረጉ የነበሩ ፖሊሶች ኤድና ሞል ጋር ችኑ መኪና ያሽከረክር የነበረ የመኪና ቀበኛን እጅ ከፍንጅ ይዘውታል ማለት ነው። ሌላው የሚገርመው ጥር 22 ቀን ከምሽቱ 1 ሰዓት ላይ ወረዳ 2 ልዩ ቦታው ቦሌ ሚሊኒየም አዳራሽ ፊት ለፊት ካለ ምግብ ቤት ላይ ምግብ ለመብላት በኮንን ረጋሳ የተባለ ሰው የሰሌዳ ቁጥሩ ኮድ 293666 የሆነች መኪናውን አቁሞ ይገባል። ከ30 ደቂቃዎች በኋላ ራቱን በልቶ ሲወጣ መኪናውን ከቆመችበት ያጣታል። ለፖሊስ ያመለክታል። ለሶስት ወር ያህል እቺ መኪና ስትፈለግ ቆይታ ልትገኝ አልቻለችም። የመኮንን ረጋሳም ከዛሬ ነገ ትገኛለች እያለ መኪናውን ሲያስስ የፖሊስን ውጤት ሲጠይቅ ይከርማል። ሳትገኝ ትቀራለች። ከሶስት ወር በኋላ ግን ሚያዝያ 22 ቀን 2006 ዓ.ም በጉለሌ ክፍለ ከተማ ወረዳ 9 ክልል ጳውሎስ ኮንዶሚኒየም ተብሎ ከሚጠራው ግቢ ውስጥ ትገኛለች። መኪናዋ ስትገኝ መኪናዋ ውስጥ 20 ሺህ ብር አስቀምጦ ነበረ። ከዚህ ከ20 ሺህ ብሩና ከመኪናዋ ቴፕ በስተቀር መኪናዋ ምንም ሳትሆን ለሶስት ወር ያህል እዚህ ኮንዶሚኒየም ውስጥ ቆማ ትገኛለች። ፖሊስም በመኪናው የሱ መሆኑን አረጋግጦ ጠርቶ ከዛ ግቢ እንዲወስድ ነግሮታል። ከዛ ግቢ ሲወስድ ግን ጥበቃዎቹ ለሶስት ወር ያህል ስትቆም የጥበቃ የግቢውን ደንብ አልከፈለችም እና 900 ብር ከፍለህ መውሰድ ትችላለህ ብለውት ሊወስድ ችሏል ማለት ነው። ሌላው የመጨረሻውና የሚገርመው ከዚሁ ከመኪና ስርቆት ጋር የተያያዘ የብርሃኑ ፍቃዱ መኪና ከሚኪሊላንድ ኮንዶሚኒየም ግቢ ውስጥ ትሰረቃለች። ይቺ መኪና በተሰረቀች ከአንድ ቀን በኋላ ትገኛለች። የመኪናዋ ባለቤት መኪናዋ ጠፍታብኛለች ብሎ ለፖሊስ አመልክቶ ስለነበረ ከአንድ ቀን በኋላ መገኘቷንም የሰሙ ፖሊሶች በጣም ጥሩ አሻራ ማንሳት አለብን፣ ስለዚህ ሌባው ማን እንደሆነ መመርመር ስላለብን ምሽት ላይ ነበር የተገኘችው መርማሪ ይልካሉ ወደ መኪናዋ። መርማሪው ደግሞ ተረኛ መርማሪው ደግሞ አሻራ የሚያነሳሱ አሁን ስለሌለ ነገ አሻራ እናነሳለን፣ ስለዚህ እስከዛው ግን ስትጠበቅ ትደሪልና ለኮንዶሚኒየም ጠባቂዎቹ መኪናዋን በደንብ እንዲጠብቁ ሰው እንዳይነካ ያዛል። የኮንዶሚኒየም ጠባቂዎቹም የአካባቢው ፖሊስ ያዘዛቸውን ነገር ሰምተው በዛ አካባቢ ሮ እንዲያደርጉ የነበሩ ፖሊሶችን ጠርተው እቺ መኪና ተሰርቃ የተገኘች ናት፣ የእናንተ ባልደረባ የሆነው ከላይ የተባለ ፖሊስ እንድንጠብቅ ነግሮናል፣ እናንተም በጥበቃው ላይ እንድታግዙን ይሉና ፖሊሶቹም ጥበቃው ላይ ይሳተፋሉ። መኪናዋን የኮንዶሚኒየም ጠባቂዎች ፖሊሶች መጠበቅ ይጀምራሉ። ለሰላሳ ደቂቃ ያህል ግን ከሰላሳ ደቂቃ በኋላ ፖሊሶቹም የኮንዶሚኒየም ጠባቂዎቹም ዞር ማለትን ያየ አንድ ሰው መኪናዋን ድጋሚ ይሰርቃታል። ፖሊሶቹ ተመልሰው ሲመጡ መኪናዋ የለችም፣ ጥበቃዎቹም ሲመጡ የለችም፣ ግራ ይጋባሉ። እንደገና ተገኘች የተባለችው መኪናን መሰረቅ እንቆቅልሽ ይሆንባቸዋል። ፖሊሶችም የመኪናው ባለቤቶችም ሲጠብቁ የነበሩ ሰዎችም በቃ ምርመራ ይጀመር፣ ምርመራ ይጣራ፣ ጠብቁ የተባሉት ሰዎችም በቁጥጥር ስር ውለው ቃል ይስጡ ይባላል። ፖሊስ ይህንን ስራ እየሰራ እንዳለ ይቺ መኪናን ጣይቱ ሆቴል አካባቢ አንድ ሰው አይደር ኑረዲን አወል የተባለ ሰው እያሽከረከራት መኪናዋ ትበላሽበታለች። ሁኔታዋ ግራ ያጋባቸውና የአሽከርካሪ ሁኔታ ግራ ያጋባቸው አካባቢ ሰዎች ጥያቄ መጠየቅ ይጀምራሉ። ምንድነ ከየት ነው ያመጣኸው?
ምን ሆነ ነው እንዲሚያስደነግጥ በተበላሸ መኪና ሲሉ በጥያቄ አፋጥጡታል። የነሱን ሁኔታ ያልተረዳው አይደር ኑረዲን እግሬ አውጪኝ ብሎ መሮጥ ይጀምራል። ከአካባቢው ነዋሪዎች ክትትል በኋላ ግን በቁጥጥር ስር ይውልና በፖሊስ ይያዛል። ከዚህ በፊት የለመደም ስለነበረ 8 አመት ከአምስት ወር አስፈርጅበታለው ይላል ፖሊስ። ስለዚህ ይሄ ሰሞኑን የመኪና ስርቆትን ለመከላከል ህብረተሰቡ መጠቀም ያለበት በተለይ ኮንዶሚኒየም ላይ የሚኖሩ ሰዎች እንዲሁም ደግሞ ሬስቶራንት ግቢ ውስጥ የሚያኖሩ ሰዎች ይሄ የሌቦች ታርጌት ስለሆነ በኩፖን መልክ መኪናውን ሲያቆሙ ከጥበቃዎች ኩፖን ይሰጣቸዋል። ኩፖኑን ሲመልሱ መኪናውን ይዘው መሄድ ይችላሉ። ይህን ቢጠቀሙ ጥሩ ነው። ይሄን ዘዴም በፍሉሃ ላይ ተግባራዊ አድርጌ ውጤታማ ሊሆን ይችላል ችያለው ሲል ፖሊስ ምላሹን ሰጥቷል። ስለዚህ መኪናው ይዞ የሚወጣ ሰው ያቺን ነገር ማሳየት አለበት። አዎ ይመልሳል። አዎ በተለይ እንደዚህ ኮንዶሚኒየሞች ቤቶች አካባቢ ትክክል ሁሉም ከቤቱ ውጪ አስፋልት መንገድ ላይ ነው የሚያድሩትና እንዳልከው በኩፖን መልክ ቢሆን የበለጠ ደግሞ ጥንቃቄ ይኖረዋል። ስለዚህ ፖሊስ ይሄንን እንደ ቲፕ መልክ ሰጥቷል። እንደዚህ አሁን የነገርኳችሁ የስርቆት ዘዴዎችና ታሪኮች ግን በጣም የሚገርሙ ነበሩ። ለዛ ነው ያቀረብናቸው። በጣም ደስ ይላል። በነገራችን ላይ ዶክተር ብርሃኔ ደግሞ ከ5 ከ6 ላለው የፍቅር ክሊኒክ ኃይለኛ የቅመማ ስራ ላይ ነው የሚገኘው። ተጠምዷል። እሱን ለማሳብራቶር ውስጥ ነው ያለው። አዎ በጣም በሩን አትግቡብኝ ነው የሚለው። ምን አይነት መድኃኒት እንደሚቀም እንዳያፈነዳም ብቻ ወሬ ያለው ነገር ቀምሞ ያው አንተ ነህ ያለው አብረው በኋላ ያቀጣጥለው አንተ ነው። ስለዚህ ብሬንን ተበቀዋለን ከ5 ከ6 ባለው ፍቅር ክሊኒክ። ሁለቱ ወሬዎቹ ምንድነው የሚቀሩት የግዛቸው? ቀጣይ ወሬ ደግሞ እናልፋለን። ግዛቸው ሁለት ወሬዎች አሉ። የትኛውን ታስቀድማለህ? ኢትዮጵያ ውጭ ጉዳይ ሚኒስቴር የሙዚቃ አልበም ሊያሳትም ነው። የውጭ ጉዳይ ሚኒስቴር ለመጀመሪያ ጊዜ የሚያሳትመው የሙዚቃ አልበም የማን ነው? የአልበሙ ይዘትና ስያሜስ ምንድነው? ስለዚህ የትኛው ነው የሚወራው? ለምን ውጭ ጉዳይ አንገባ? ይቻላል። አሪፍ። በጣም አሪፍ። የኢትዮጵያ ውጭ ጉዳይ ሚኒስቴር ከኢትዮጵያ ብሔራዊ ቲያትር ጋር በመሆን አልበም ለማሳተም እየተንቀሳቀሰ ነው። የኢትዮጵያ ብሔራዊ ቲያትርና የውጭ ጉዳይ ሚኒስቴር የተስማሙን ስምምነት አለ። ይህ ስምምነት የሁለቱ መስሪያ ቤቶች ስምምነት የባህልና የዲፕሎማሲ ክነጥበብን ለመስራት በሚል ነው ሁለቱ መስሪያ ቤቶች ስምምነት ላይ የደረሱትና ይህን ስምምነታቸውን ወደ ተግባር ለውጠው ወደ ስራ የገቡት። በዚህ መሰረትም በቅርቡ የብሔራዊ ቲያትር ልዑካን ቡድን ወደ ሱዳን አምርቶ በታላቁ የህዳሴ ግድብ ዙሪያ ጠቀሜታነቱንና ፋይዳነቱን የሚያሳይ የሚገልጽ ለሱዳን ህዝብ ግንዛቤ ለማስጨበጥ ወደዛ አቅንቶ በሙዚቃ ትርኢት ከሱዳን ህዝብ ጋር የተለያዩ ስራዎችን ሰርቶ ስኬታማ ሆኖ ተመልሷል። ስኬታማ ጉዞ አድርጎ ነበረ። አሁን ደግሞ ይኸው ብሔራዊ ቲያትር ከውጭ ጉዳይ ሚኒስትር ጋር በመተባበር ስደት ላይ የሚያተኩር ስራ ለመስራት ወደ ኬንያ ይጓዛል። እነዚህን ስራዎች እየሰራ ጎን ለጎን ደግሞ በውጭ ጉዳይ ሚኒስትር ሙሉ ወጪ የሚሰራና በውጭ ጉዳይ ሚኒስትር ሙሉ እገዛ ተደርጎለት በውጭ አገር በቆንስላዎች በኤምባሲዎች ውጭ ለሚኖሩ ኢትዮጵያውያን የሚበተን እኛ ለኛ የሚል ርዕስ ያለው አልበም እየሰሩ ነው። ይህ አልበም በብሔራዊ ቲያትር በኩል የሚሰራ ሲሆን ብሔራዊ ቲያትርም የዚህን አልበም ከኢትዮጵያ ብሔር ብሔረሰቦች የተውጣጡ ሰዎችን ሰብስቦ የተለያዩ ብሔረሰቦች የብሔር ብሔረሰቦች ቋንቋቸውን ባህላቸውን የሚገልጽ ስራ ሰርቷል። 15 ያህል ስራዎችም አሉበት እዚህ በቅርቡ የሚወጣው አልበም ላይ። ይህ አልበም በቅርቡ ታትሞ ለሽያጭ ሲቀርብ በመጀመሪያ በውጭ ላሉ ኤምባሲዎች በውጭ ለሚኖሩ ኢትዮጵያውያን በሽያጭ መልክ ይቀርባል። ከዛ ደግሞ ወደ ሀገር ውስጥ መጥቶ ለሀገር ውስጥ በሽያጭ መልክ ይቀርባል። እኛ ለኛ የተሰኘው የ15 ሙዚቀኞችን የያዘው ዘፈን ለሽያጭ ሲቀርብ የሚገኘውን ገቢ ደግሞ የኢትዮጵያ ብሔራዊ ቲያትር ሙሉ ለሙሉ ለህዳሴው ግድብ እንደሚያውል የኢትዮጵያ ብሔራዊ ቲያትር ስራ አስኪያጅ አቶ ተስፋዬ ሽመልስ ለኢትዮፒካ ሊንክ ገልጿል። አቶ ተስፋዬ ሽመልስ ጨምረው እንዳሉትም በቅርቡ የልማት ባንክ በዕዳ መልክ ይዞት የነበረውን የሂሩት አባቷ ማን ነው ፊልምን በስጦታ መልክ ለብሔራዊ ቲያትር ተበርክቶለታል። ብሔራዊ ቲያትርም ይህንን ፊልም ለእይታ አውሎ ገቢውን ሙሉ ለሙሉ ለህዳሴው ግድብ ያውላል ማለት ነው። ስለዚህ የውጭ ጉዳይ ሚኒስትር የሚያሳትመው አልበም እኛ ለኛ የሚል ርዕስ ያለው ሲሆን ከተለያዩ ብሔር ብሔረሰቦች የተውጣጡ የ15 ያህል ዘፈኖችን
ያዘ ሲዲ ነው። በጣም ጥሩ። የመጨረሻ አንድ ወሬ ብቻ ይቀርናል። አንድ ዝነኛ ድምጻዊ ከአሜሪካ የማስጠንቀቂያ ደብዳቤ ተላከለት። የማስጠንቀቂያ ደብዳቤ ተላከለት። ዝነኛ ድምጻዊ ማን ነው? የማስጠንቀቂያ ደብዳቤ ተላከለት ለምንድን ነው የሚል ወሬ ነው የሚቀርን። ማስታወቂያ ሰምተን ወይም አንድ ሙዚቃ እንስማ። አዎ፣ ከዛ በፊት ግን ዮናስ ኬዙን አስነግረን እንደቀደ ተገናውን ይቻላል። አዎ፣ ብታነሳ ጥሩ። ጠይቀኝ አጥቼ እኮ ነው እንጂ ዝግጁ ነኝ እኔ ለመናገር። ሲማ ካንተ ጋር የሚያያይዝ ነገር አለው። የሚያያይዘው ግን የላከችው ሴት ስሟ ቢታንያ መሆኑ ነው እንጂ ሌላ ነገር አይደለም። አንተ የሰራህበት ፊልም ርዕስ ነው ብዬ ነው። እሺ፣ ቢታንያ ምን አለች? ምንድን ነው የምትለው? ከተዋወቅኩት 8 ወር ሆኗል። በጣም ይወደኛል። የሚያስፈልገኝን ሁሉ ያሟላልኛል። የኔ አቅም ውስን ነው። እሱ በእሱ አማካኝነት በአንድ የነርሲንግ የጤና ኮሌጅ የነርሲንግ ትምህርት ጀምር ያለው የነርስነት መኪናም ሊገዛልኝ ገበያውን እያየን ነው። እኔ ግን የእሱን ያህል ፍቅር የለኝም። አብረም ብዙ እንደማንሄድ ይሰማኛል። ግን ምን ብዬ እንደምነግረው አላቅም። ያገኘሁት ምቾትና ትምህርቴም እንዲሰናከል አልፈልግም። በጊዜ ብዛት እወደው ይሆን ወይስ ላቁም ነው የምትለው። ዶክተር ብርሃኔም ላብራቶሪ ውስጥ እየሰማው ነው። አንዴ ብሎ ከሚቀመማቸው ነገር ወጣ ብሎ ሰምቶታል። ይህንን ቀዶ ጥገና ጉዳይ ቅመማም ካስፈለገው በዛው ይቀመምበት። አዎ፣ ዮኒ ግዛቸው የመጨረሻ የሚነገር ነው። ወሬን ርዕስ አስተዋወቀንና ይግባበት። እሺ፣ ለአንድ ዝነኛ ድምጻዊ ከአሜሪካ የማስጠንቀቂያ ደብዳቤ ተላከለት። የማስጠንቀቂያ ደብዳቤ ተላከለት። ዝነኛ ድምጻዊ ማን ነው? የማስጠንቀቂያ ደብዳቤ ተላከለት ለምንድን ነው የሚል ነው ወሬው። የማስጠንቀቂያ ደብዳቤ ተላከለት ቴዲ አፍሮ ነው፣ ቴዎድሮስ ካሳሁን። ቴዲ አፍሮ እንደሚታወቀው አሁን የዳይመንድ ሊግ ውድድር ትናንት በኳታር ሲደረግ መሐመድ አማን ድል ሲቀናው ገንዘብ የዲባባ ሳታሸንፍ ቀርታለች። ከዚህ ውድድር ጎን ለጎን ሌላ ታላቅ የሙዚቃ ዝግጅት ተደርጓል። ይህ የሙዚቃ ዝግጅት ያስፈለገበት ዋና ምክንያት ውድድሩ ላይ እንደሚታወቀው የኳታር ዜጎች የኳታር ነዋሪዎች አይገኙም በሚል የኳታር መንግስት ስጋት ስላደረበት የዚህ ዳይመንድ ሊግ ውድድር ለማድረግ አንዱ መስፈርቱ ተመልካች ነው። ያው IWF በሚያወጣው መስፈርት መሰረት ያንን ደግሞ ተመልካች ከሌለው በቀጣይ አመት ውድድር ለማድረግ እድሉን የማግኘት እድል ጠባብ ነው። ስለዚህ ተመልካች ለማግኘት ደግሞ የኳታር መንግስት ያደረገው ነገር ምንድን ነው? በሀገራችን ውስጥ የሚኖሩ የውጭ ዜጎቹ ውድድሩን እንደማያምኑ አምኗል። በሀገራችን ውስጥ የሚገኙ የውጭ ዜጎች በብዛት እነማን ናቸው በሚል ባደረገው ጥናት መሰረት ኢትዮጵያውያንና የፊሊፒንስ ዜጎች ዋነኞቹ ሆኖ አግኝቷቸዋል። በዚህ መሰረት ከኢትዮጵያ ድምጻዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ፣ ከፊሊፒንስ ደግሞ ካሚካሌ የተባለ ታዋቂ ዘፋኞችን ወደ ኳታር በመውሰድ የፊሊፒንስና የኢትዮጵያ ዜጎች ሙዚቃውን በነጻ እንዲመለከቱ፣ በዛው ጎን ለጎን ደግሞ ተመልካች ያለው የሙዚቃ ውድድር የሙዚቃ ትዕይንት ላይ የዳይመንድ ሊግ ውድድር እንዲካሄድ በመደረጉ ምክንያት ነው ድምጻዊ ቴዲ አፍሮ ወደዛው ያቀናው። ከቴዲ አፍሮ ወደ አሁኑ ወደ እግድ ደብዳቤ ስናመራ ድምጻዊ ቴዲ አፍሮ በ2010 ከመኪና ሰው መግጨት ክስ ለእስር ከመዳረጉ በፊት አሜሪካን ሀገር ከኤም ፕሮዳክሽን ጋር የሙዚቃ ኮንሰርት ለመስራት ይስማማል። ኮንሰርቱን ማቅረብም ይጀምራል። በዚህ መሀል ይህ ከላይ ያነሳ ነው ክስ ይመጣና ቴዲ ወደ እስር ቤት ይገባል። ከእስር ከተፈታ በኋላም ይህንን የጀመረው ከኤም ፕሮዳክሽን ከነሚኪ ዳላስ ጋር የጀመረውን ኮንሰርትና ሌሎች ኮንሰርቶችን መስራት ይጀምራል። በመሀል አዲስ አልበሜን ሳወጣ እነዚህ የቀሩኝን ኮንሰርቶች ልስራላችሁ ይልና ከሌሎች ሰዎች ጋር ከነሚኪም ጋር ይስማማል። ከከሳሾቹ ጋር አሁን የማስጠንቀቂያ ደብዳቤ ካወጡት ጋር 2 ኮንሰርቶች ያህል ይቀሩት ነበረ። በዚህ መሀል የቀረውን አንድ ኮንሰርት ይሰራል ቴዲ አልበሙን ካወጣ በኋላ ማለት ነው። የቀረችውን አንድ ኮንሰርት ግን በንግግራችን መሰረት እንዲሰራልን የተለያዩ ጥረቶችን ብናደርግም እሺ ሊለን አልቻለም ይላሉ የኤም ፕሮዳክሽን ሰዎች። እናም አሁን ጉዳዩን ወህግ ለማድረስ በጠበቃቸው በኩል የኢሜል የማስጠንቀቂያ ደብዳቤ ልከውለታል። ይህ የማስጠንቀቂያ ደብዳቤ እንደሚለው የኤም ፕሮዳክሽን በፈረንጆች አቆጣጠር በ2010 ዓ.ም ከቴዲ አፍሮ ጋር ውል ተደርጓል። በውሉ መሰረትም በአጠቃላይ 15 ኮንሰርቶችን ለመስራት 327,135 የአሜሪካን ዶላር
መክፈላቸውን ያረጋግጣል። ነገር ግን 14 ኮንሰርቶቹን አከናውኗል ቴዲ በዚህ ክፍያ። አንዱ ግን በመቅረቱ በተደጋጋሚ እቺ የቀረችውን አንድ ኮንሰርት እንዲሰራልን ብንጠይቀው አርቲስቱ ፈቃደኛ ሳይሆን ቆርቷል። ስለዚህም በፈረንጆቹ አቆጣጣር ሜ 7 አሁን በያዝነው ሳምንት ረቡዕ ዕለት የተጻፈ ደብዳቤ ለቴዲ ለድምጻዊ ቴዲ አፍሮ በወቅቱም ለቴዲ አፍሮ ማኔጀር ለነበረውም ለአዲስ ገሰሰም ይህ ደብዳቤ እንደላኩ ይገልጻሉ እንደ ሚኪ ዳላስ ወይንም ኤም ፕሮዳክሽኖች። ይህንን ደብዳቤ ተከትሎም የነቴዲ ምላሽ ምን እንደሆነ ለማግኘት በተደጋጋሚ ባደረግነው ጥረት በድምጻዊው ትናንት ኳታር ላይ ስራ በመኖሩ ምክንያት ልናገኘው አልቻለም። በወቅቱ ግን የድምጻዊ ቴዲ አፍሮ ማኔጀር የነበረው አዲስ ገሰሰ ይህ ጉዳይ መለከተዋልና ደብዳቤውም ለሱ ተልኮለታልና በሚል አዲስ ገሰሰን ስለ ወጣባቸው የማስጠንቀቂያ ደብዳቤ አነጋግረነው ነበር። እኔ በአሁን ሰዓት ያለሁት ጅማ ነው። እዚህ ጅማ አካባቢ ደግሞ የኢንተርኔት አገልግሎት የለም ወይንም ጥሩ ስላልሆነ ኢሜይሌን ቼክ አላደረኩም ሲል ምላሹን ሰጥቷል። ስለዚህ ነቴዲ አፍሮ ሲመጡ ስለዚህ ደብዳቤ ጉዳይ የሚሉት ምላሽ ካለ ኢትዮፒካ ሊንክ ለማቅረብ ዝግጁ ነው። ግን የማስጠንቀቂያ ደብዳቤ ከአሜሪካ የወጣበት ድምጻዊ ቴዲ አፍሮ ነው። ምክንያቱ ደግሞ 15 ኮንሰርቶችን ያህል ለመስራት $327,135 ከተከፈለው በኋላ አንዱን ኮንሰርት ሊሰራልን አልቻለም በሚል እንደሆነ ከከሳሾቹ በኩል የመጣው ደብዳቤ ይገልጻል ወይንም ያስረዳል። ጥሩ እንግዲህ ከ5-6 የፍቅር ሰዓት ነው የሚሆነው። በጣም ብዙ ታካሚዎች እንዳሉ አይተናል። ዶክተር ብራሃኒም ከላብራቶሪ ውጣ በጭስ ታፍኗል የሆነ አትግቡ የሚለው ነገር አለ። ውሃም ለማቀበል አልቻልንም እኮ ጭሱ ምን አመጣው ምን አቃለው። እንግዲህ ለማንኛውም በሮቹን ለማስተዋወቅ 01 ነበር ተራስ እናንተ ሰዎች በሩ ላስተዋወቅ 01 5543319 01 5540157 ነው። ከሙዚቃ በኋላ ተመልሰን ቀዶ ጥገናውም እንዲሁም ታካሚዎችን እስከ 6 ሰዓት ኢትዮፒካ ሊንክ የፍቅር ክሊኒክ ያከማል። ኢትዮጵያ ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።